ስራ ለኔ በጣም አስፈላጊ ነገር ነው። ካልሰራሁ መኖርም አልችልም፣ ከአላህ በታች ማለት ነው። መስራት የመኖር ግዴታ ነው። የኔ ሃይማኖት በክርስትና መጽሐፍ ውስጥ በመጽሐፍ ቅዱስ ስለ ስራ ሲያስተምር ኢየሱስ ክርስቶስ አባቴ እየሰራ ነው እኔም እየሰራው ነው ይላል። ማይሰራ ሰው ሰነፍና ትጉ ያልሆነ በራሱ ላይ የሚቀልና ፌዘኛ ነው። ስራ ማለት ለኔ ህይወት ማለት ነው። ያደጉ ሀገሮች ሁሉ በስራ ነው ያደጉት። በርትቶ የሰሩ ሀገሮች በርትቶ ያልሰሩ ሀገሮችን ይበልጣሉ። ያለማደጋችን ምክንያት ያለመስራታችን ጉዳይ ነው። አንድ ሰው በምድር ላይ ሲኖር ስራ መስራት አለበት። ስራ ይሰራል፣ ህይወቱን ይለውጣል፣ ቤተሰቡን ያስተዳድራል። ስራ ለሰው ልጅ ወሳኝ ነው። ስራ የሌለውን ሰው አንተ እስኪ ሰዎች እኩል ራሱ ምን አይነት ሪስፔክት ይሰጡታል? ለሰው ልጆች ራሱ ሲፈጠር እግዚአብሔር የሰጠው ነገር ቢኖር ሰርተ ጥረ ግረ ብላ ነው። ይህ ማለት የስራን ከባድነት ለመናገር ነው። ያልሰራ አይብላ ስለሚል መጽሐፍ ቅዱስ መስራት፣ የኔ ሃይማኖት መስራትን በደንብ ይደግፋል ማለት ነው። ስትሰራ ነው ሀገር የምትገነባው። ሳትሰራ ቁጭ ብለህ ካሁን ፎቅ መስራት ትችላለህ? አትችልም። የማይሰራ ሰው እንጀራ መብላት ከለመደ ስራን አይወድም። ምክንያቱም ሳልሰራም እንጀራ አገኛለሁ ስለሚል የስራ ባህሉ ከህይወት ልው ላይ ይጠፋል። ያን ማለት አገሪን ማጎሳቆል ነው፣ ለእግዚአብሔር አለመታዘዝ ነው። ስራ ካልሰራ ሰው መኖር አይችልም። ስለዚህ ስራ መስራት አለበት። ስራ ለአገር እድገት መንገድ ነው፣ ለራስ ህይወት ህልውና ነው። አለመስራት ኃጢአት ነው። በራሱ ትእዛዝን አለመተላለፍ ነው። ትእዛዝን መተላለፍ ማለት እኮ የእግዚአብሔርን ሀሳብ አለማድረግ ነው። መስራት ለአገር ነው፣ መስራት ለቤተሰብ ነው፣ መስራት ለራስ ነው። መጽሐፍ ቅዱስም ጥረህ ግረህ በወዝ ብላ ስለሚል መስራት አለበት ማንም ሰው ማለት ነው። አገር ስራ ከሌለ ልትገነባ አትችልም። ማንም ሰው ካልሰራ የዛ አገር ሸክም ነው የሚሆነው። ይጠብቃትም ይንከባከባትም ዘንድ ነው ሲል እግዚአብሔር አምላክ ሰውን ስራ እንዲሰራ ፈጥሮታል ነው። ሰርቶ እንዲጠቀም እንዲከብርበት ስራን እንደ በጸጋ ሰጥቶታል ሰው ማለት። ከዚህ አንጻር ሰው የማንነቱ አካል ሆኖ ሊሰራ ግድ ይላል። ስራ መስራቱ ሰውን ሰው ከሚያሰኙት ነገሮች አንዱ ይሆናል ማለት ነው። ብቸኛ ይሆንም ብቸኛ ማለት ከሌሎች እይታዎች ሶሻሊስታዊ ርዕዮት ለምሳሌ የመሳሰሉት ጋር እንዳይገናኝ የክርስትናው ስራ መስራቱ ግን ሰው ከተፈጠረበት በተፈጥሮ ከተሰጡት ኃላፊነቶች አንዱ እንደሆነ የምናውቀው የሰው የማንነቱ መገለጫ የሆነ ነገር ነው ስራ ማለት። ሰው ልጅ በዚች ምድር ላይ ሲኖር እንግዲህ በህይወት ውስጥ የመኖር ዋጋው አንዱ ማሳያ ስራ መስራት ነው ብዬ አምናለሁ። ስራ ጥቅም ስላለው ወይም ደግሞ ገንዘብ ስለሚያመጣ ብቻ አይደለም። ሰው እንደ ሰው እዚች ምድር ላይ በሚኖርበት ጊዜ የተፈጠረው የሆነ ነገርን ለመጨመር፣ የሆነ ነገርን ለማምጣት፣ ለሌላው የሚጠቅምን ነገር ለመስራት ነው በተፈጥሮ። ያንን ማሳካት ሊችል የሚችልበት አንዱ መስመር ስራ ነው። እሱ በተሰጠው በሚያውቀው በኖረበት በተማረው ወይም ደግሞ ሊሰራ በሚችለው መልኩ ስራን መስራት የራስ ሰላም፣ እርካታ፣ የመኖሩን ዋጋ ማሳያና መገለጫና ተያያዥነት ያላቸው ነገሮችን እዛ ውስጥ ይገኛል ብዬ ስለማምን ሰው ልጅ ሲኖር ካልሰራ አለ ብሎ ለማለት የሚቻልበት ክፍተት ውስጥ ነው የሚገባው። ምክንያቱም ጎድሏል። ያንን የጎደለ ነገር መሙላት የሚችለው በስራ ነው። መኖሩ የሚታየው በመስራቱ ነው። እሱነቱ የሚገለጸው በሚያደርጋቸው በህይወት ላይ በሚያደርጋቸው እንቅስቃሴዎችና ለሌላውም ለራሱም መጥቀምን ወይም ደግሞ መለወጥንና ዋጋ ለማምጣት የሚያደርጋቸው ሂደቶች ናቸው ብዬ አምናለሁ። ስራ አንዱ የተፈጠርንበት አላማ ነው። እግዚአብሔር በምድር ላይ ሰውን ሲፈጥረው በኤደን ገነትን እንዲያበጃት እንዲንከባከባት ነው የፈጠረው። ስለዚህ ማበጀት መንከባከብ ማለት ማስተዳደር፣ ማብቃት እና ተገቢውን የሆነ አገልግሎት መስጠት ነው። ስለዚህ ለእኔ ስራን የምመለከትበት ነገር ከምሰራው ስራ ምን አገኘው፣ ምን አጣው፣ ምን አተረፍኩ፣ ምን ከሰርኩ በሚለው አይደለም። ስራው የተሰራበት የልብ አቀማመጥ፣ የመንፈስ ሁኔታ፣ የእኔ የውስጥ ሀሳብ ነው ትርፌም ኪሳራዬም ብዬ አስባለሁ። ገና በጥንተ ተፈጥሮ የታኖረው ምን አዘዘው ከሚለው ጋር የተገናኘው በኦሪት ዘፍጥረት ምዕራፍ 2 ቁጥር 15 ጀምሮ የሚገኘው ቃል ነው። ፈጠረው የህይወት እስትንፋስ አፍንጫው እፍ አለበት።
ይጠብቃትም ያበጃጃትም ዘንድ ደጅን ገነት ኖረው ነው። እነዚህ ቁልፍ ቃላት ናቸው። ይጠብቃትም ያበጃጃትም ዘንድ የሚለው ነው። መኖሪያ ተደርጋ ስትሰጠው ሰው ከኃላፊነት ጋር መፈጠሩ ይሄ ቃል የሚያመለክተን በተፈጥሮ የተሰጠውን በግማሽ ከፊል አካል ወይም የባህሪው ክፋይ የሆኑትን። ይሄ ማለት ምን ማለት ነው? ቁሳዊ ብቻ አይደለም ሰው፣ መንፈሳዊም ብቻ አይደለም። የቁሳዊ ማንነቱ አካል የሆነችው ራሷ ዓለም ናት፣ ዩኒቨርሱ ነው። ከመሬት ከውሃ ከእሳት መፈጠሩ ነው። ይሄን ብቻ ለመሆኑ የህይወት እስትንፋስን በአፍንጫው እፍ ያለበት ያለው ፍጡር መሆኑ ነው። ስለዚህ ከዚህ ከሚኖርባት ዓለም ጋር ባለው ተጋሪነት ኃላፊነትም ጭምር ያንን የተሰጠውን ያበጃጃት ይጠብቃት ዘንድ የተባለውን ኃላፊነቱን ሊወጣ ይሰራል። ይሄ ማለት በመንፈሳዊ ህይወቱ ከእግዚአብሔር ጋር ያለውንም ግንኙነት ሲያከብር ማክበሩን ኃላፊነቱን መወጣቱን የሚያሳየው በስራ ነው ማለት ነው። እስልምና ስራ ላይ በጣም ትልቅ ትኩረት ሰጥቶ ያወራል። በጣም የተከበረ ሰው ልጅ በህይወት ውስጥ ሲኖር ሊፈጽማቸው የሚገባና ሊኖርባቸው ማሳየት ካለበት ጉዳዮች አንዱ እንደሆነ ያሳያል። እስልምና ውስጥ እንግዲህ ትልቁ የአምልኮ ተግባር የሚፈጸምባቸው ጊዜያቶች አንዱ ዕለተ አርብ ወይም ጁምአ፣ የሳምንቱ ኢድ ተብሎ ይታወቃል። በጁምአ ቀን እንኳን አላህ ስብሃነ ወተዓላ በቁርአን ላይ በግልጽና በማያሻማ ቃል የተናገረው ፈኢዛ ቁዲየት ሶላቱ ፈንተሽሩ ፊል አርድ ወብተጉ ሚን ፈድሊላህ ይላል። ሶላቱን ከጨረሳችሁ በኋላ ወደ ምድር ተበተኑ፣ ፈጣሪ ለእናንተ የለገሳችሁን ጸጋና ሲሳይ ፈልጉ ይላል። ስሩ፣ ተንቀሳቀሱ። በዛ ሂደት ውስጥ ነው ጌታችሁንም ስታመልኩ በዛው ውስጥ ያንኑ ተግባር እየፈጸማችሁ አድርጉት ይላል። ከሶላት በኋላ አርብ ቀን ማለት ነው፣ ትልቁ የኢድ ቀን ወይም ደግሞ የሳምንቱ ኢድ ተብሎ የሚታወቀው በዛ ዕለት እንኳን ማለት ነው ሰዎች ወደ ስራ እንዲበተኑ ነው። ምክንያቱም ይሄ ከሰል ስንፍናን የሚያበረታታ እምነት አይደለም። ስራ የማይወድ አይብላ የሚለው አሁን ለምሳሌ በክርስቲያናዊ አስተምሮ ውስጥ እንደ ትልቅ አርአያ በምንቆጥረው በቅዱስ ጳውሎስ የተሰጠ ትምህርት ነው። ቅዱስ ጳውሎስ አሁን በወንጌል አገልግሎት ውስጥ ከዋነኞቹ ሐዋርያት ትልቅ የወንጌል አገልግሎት ኃላፊነት ያለበት ብዙ ስራ የሚጠበቅበት ሆኖ ሳለ ግን ምን እያለ ያስተምራል? እኔ ራሴ ብሎ ራሱን የራሱን አርአያነት ጨምሮ ስለ ስራ ያስተምራል። ምን ማለት ነው? የወንጌል አገልጋይነት አለ፣ ለክርስቲያናዊ ማህበረሰብ ያለበት ኃላፊነት የተጫነበት ሸክም አለ። ነገር ግን እሱ በማንም ላይ ሸክም እንዳይሆን ደግሞ ይጠነቀቃል። ይሄ ማለት ሸክም ላለመሆን ምን ማድረግ አለብኝ ብሎ አስቦ ስራ ይሰራል። እኔም ራሴ ድንኳን እሰፋ ነበር ብሎ ያስተምራል። ለምን? ለዕለት መተዳደሪያው ያንን ከእግዚአብሔር ጋር ባለው ግንኙነት ለክርስትና ባለው ቀናይነት ላስተምረው በነበረው መሰጠት ይሰብካል፣ ያስተምራል። ለግል ህይወቱ ደግሞ የሚጠበቅበትን ለማንም ሸክም ላለመሆን ካለው ቁርጠኝነት ስራን ይሰራል ማለት ነው። መጽሐፍ ቅዱሳችን እንደሚናገረው የማይሰራ አይብላ ነው የሚለው። ስለዚህ ሊሰራ የሚወድ ሰው ብቻ ነው ለመብላት መዘጋጀት ያለበት። ለመስራት የማይወድ ለመብላት ማሰብ የለበትም። ኦርቶዶክሳዊ አስተምሮ በስራው እንዲገልጸው ግድ ይለዋል። ለምሳሌ በበጎነት የሚያምን ሰው ሊኖር ይችላል። በጎነት ግን ስላመነው ብቻ ይሆናል ወይ? አሁን የጽድቅ ስራን የሚያስገኙ ሀሳቦችን፣ ትምህርቶችን የሚቀበል የሚያምን ሰው ይኖራል። ውጤቱ በማመኑ ብቻ ይሆናል ወይ? ማመኑን በስራ ሲገልጸው ልክ ያዕቆብ እንዳስተማረው በመጽሐፍ ቅዱስ ላይ ተጽፎ እንደምናገኘው በማመን ከመስራት ጋር ሃይማኖት ያለ ምግባር የሞተች ናት እንዳለው፣ ሃይማኖት ያለ ምግባር ማለት እምነት ያለ ስራ ምውት ናት፣ ምንም ትርጉም የለው። ስለዚህ እምነትና ስራ ያላቸው ግንኙነት የነፍስና የስጋ አይነት ነው። ተነጣጥለው ሊቆሙ አይችሉም። ለሰው በህይወት መቆም ነፍስና ስጋ አስፈላጊ ናቸው። በአጠቃላይ ህይወታችንም ውስጥ እምነትና ምግባር፣ እምነትና ስራ ይሄን ያህል ተያይዘው የሚገለጹ ናቸው ማለት ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በህይወታቸው ስራ መርጠው አያውቁ። ከሰሩም ከባዱን ስራ ጓደኞቻቸው ጋር ወደ መንገድ ወጥተው መንገድ ላይ ይሄዱ። ሲሄዱ ያው የሚበሏትን ነገር ለማድረግ ፍየል ወይም በግን ሊያርዱ ፈለጉ። ሲሉ አንደኛው እኔ ልረድ እንደው አጅርም ዋጋም እንትን ለማግኘት ማለት ነው እና
እኔ ልረድ ይላል፣ ሌላኛው እኔ ልክፈፍ ይላል፣ ሌላኛው እኔ ልጥበስ ይላል። እንዲህ ሲያደርግ እሳቸው እኔ እንጨቱን ልሰብስብ ነው ያሉት። እንዴ እኛን በቃውታለን እኮ አንተ የአላህ መልእክተኛ ሲሏቸው እንደምትበቁኝ ያውቃለሁ አሉ። ነገር ግን አላህ ሰው ጓደኞቹ ስራ እየሰሩ ከጓደኞቹ ተለይቶ ራሱን ይዞ የተቀመጠን ሰው ማየት አይወድምና እናንተ እየሰራችሁ እኔ መቀመጥን አልወድም፣ እናንተ በጎን ረዱ፣ ሌላው ይግፈፍ፣ እኔ እንጨቱን ሰብስቤ እመጣለሁ፣ እንጠብሳለን አሉ። ሲመጡ ለዛውም ከባዱን ስራ ነው የሚመረጡት። ምናልባት መጥበሱም ራስን በጥንቃቄ አድርገህ ልጠብሰው መሰል ትችላለህ። ሸክም ሰውነትህን ማቆሸሸ መሰል ነገራቶች መስጊድ ሲገነባ የሆነ ነገር ሲያደርጉ አፈር ያመላልሱ ነበር ተሸክመው ሰውነታቸው። ምክንያቱም መለየት አይፈልጉ፣ ከሌሎች ጓደኛቸው የተለየ ሆኖ መቀመጥ አይፈልጉ። እና ማንኛውንም ስራ በመስራት ሰዎች እንዲሰሯቸው ወይም ደግሞ መኖር እንዳለባቸው ማሳያ አድርገው ያቀርቡ ነበር። ለስራ ሊኖራቸው የሚገባው አመለካከት መሰላል ለመውጣት አለው ልዩ ብላት፣ የላዩን ጨብጦ የታችሁን ረግጦ የጨበጡትን እንደገና መልሰው ረግጦ አይነት ነገር መሆን የለበትም ብዬ አስባለሁ። መንገዱን ከመጓዝ ይልቅ አቋራጩን መምረጥ የብዙ ወጣቶች የውድቀት ምክንያት ነው። በመንገዱ ሄደው በሚያገኙት ጥቂት ነገር ከመደሰት ይልቅ በአቋራጭ ሄደው በሚያገኙት ብዙ ነገር የሚገቡበት አረንቋ በጣም ትልቅ ነው። ስለዚህ ወጣቶች ለስራ ሊኖራቸው የሚገባው አስተሳሰብ ምን መሰለሽ ሊሆን የሚገባው፣ ህይወታቸውን በውጤታቸው ሳይሆን መመዘን ያለባቸው በመንገዳቸው ነው። ለምሳሌ ሁለት ተማሪዎች ኤ ቢያመጡ፣ አንዱ ኮርጆ ቢያመጣ፣ አንዱ አጥንቶ ቢያመጣ፣ ልዩነታችን ውጤታችን አይደለም፣ ውጤታችንን ያገኘንበት መንገዳችን ነው። አሁን በኤው መካከል ልዩነት ላይኖር ይችላል። ሁለቱ ኤዎች በመጡበት መንገድ ግን መካከል ትልቅ ልዩነት አለ። ሰው መኪና እንደምትነጂ ሊያይ ይችላል። የሆነ ልብስ እንደለበሽ ሊያይ ይችላል። ያ ውጤት ነው። ይሄ ነገር የመጣበት መንገዱ ነው ሰውን የቀጣይነት ያለው በረከት የበረከት ህይወት እንዲኖር የሚያደርገው። ስለዚህ ሁልጊዜ ወጣቶች ትኩረት ማድረግ ያለባቸው ውጤታቸው ላይ ሳይሆን ውጤታቸውን የሚያገኙበት መንገዳቸው ላይ ነው። በመሰረቱ እግዚአብሔር የማንንም ሰው ህይወት በውጤቱ አይመዝንም፣ በመንገዱ ነው የሚመዝነው። ህዝብም እንደዛው ነው። ከእግዚአብሔር ቀጥሎ ህዝብም እንደዛው ነው። ስለዚህ በመንገዱ ላይ ሄደው ለምሳሌ ያለ ማጭበርበር፣ ያለ ጉቦ፣ ያለ ማታለል ሄደው የሚያገኙት 100 ብር ይሻላል ያለ መንገዱ ሄደው ከሚያገኙት 100 ሺህ ብር። ይሄኛው ብዙ ደስታ አለው፣ ኩራት አለው፣ ቀና ብሎ መሄድ አለው፣ እንቅልፍ አለው አይደል? ለመብላት አፒታይት አለው። ያኛው ግን ትክክለኛ አይደለም። እና ብዙ ጊዜ ወጣቶች የሚያስቡት ይሄንን ነው። በቃ በአቋራጭ በሆነ መንገድ በቀላሉ እንዴት ሀብታም እንደሚሆኑ ነው። ሎተሪ ቢደርሳቸው ሀብታም እንደሚሆኑ ነው የሚያስቡት። ግን በዓለም ላይ በጣም ብዙ ሚሊዮን ዶላር ሎተሪ ደርሷቸው አሁንም ድሃ የሆኑ ሰዎች አሉ። መጽሐፍ ቅዱሳዊ አስተምሮ ስራን እንዴት ያየዋል? መንፈሳዊ ህይወት ሰውና እግዚአብሔር ያላቸው ግንኙነት አጭሩ መገለጫው ነው። በእኛና በእግዚአብሔር መካከል ያለ ግንኙነት ነው። ግንኙነት ሲኖረን እግዚአብሔር ያደረገውን ማድረግ የግንኙነቱ ቁልፍ ነጥብ ነው። ምን ማለት ነው? እግዚአብሔር ስራ ሰራ ይላል ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ጀምሮ ዓለማትን በየደረጃው ፍጥረታትን ሲፈጥር ስራ እየሰራ ነው። ይሄ የሚታወቀው በስድስተኛው ቀን ስራውን ሁሉ ጨርሶ በሰባተኛው ቀን አረፈ፣ የሰራውንም ሁሉ ስራ አየ፣ እጅግም መልካም ነበር ይላል። ሰራ፣ እግዚአብሔር ጨረሰ፣ አረፈ። ከዛ በኋላ ደግሞ እሱ ለፈጠረው ሰው እሱ በሰራው አይነት የባህሪው የሆነውን ስራ በጸጋ ሰጠው ይላል። ስለዚህ በጸጋ በተሰጠን ስጦታ ስራን መስራት ከእግዚአብሔር ጋር ያለንን ግንኙነትም ማስቀጠል ነው። ከዚህ የተነሳ አሁን ከብሉይ ኪዳንም ከአዲስ ኪዳንም ያነሳናቸው ቁልፍ ሀሳቦች አጠቃላይ ክርስቲያናዊ ስራ፣ ክርስቲያናዊ አስተምሮ ስለ ስራ ያለውን አተያይ ግልጽ አድርጎ ይነግረናል። ለመኖር መስራት አለብን። በሰራ ነው እንጂ ከእግዚአብሔር በረከት የምናገኘው በስንፍና ወይም በመቀመጥ በሌላ ነገሮችም አይደለም። ስለዚህ ሰው በረከትንም ጭምር ከእግዚአብሔር ለማግኘት መስራት አለበት ነው። ይህን መነሻ አድርገን አሁን የቤተ ክርስቲያናችን አስተምሮ ሲባል ተግባራዊ መገለጫ አለው። ለተግባራዊ መገለጫው ገዳማትን ማየት ጥሩ ነው። ገዳማት ውስጥ ያሉ አባቶቻችን የሚታወቁት በስራ ነው። ስንፍና እንደምን ይቆጠራል?
መጀመሪያውንም ስንፍና ከስራ አንጻር አይደል የሚነጻጸረው። ስራ መስራት ትጋት ነው፣ ወይም ደግሞ በተፈጥሮ የተሰጠን ኃላፊነት መወጣት ነው። በአንጻሩ ያለው ደግሞ ስንፍና ከሆነ ሰርቶ ያለማግኘት አግኝቶ ያለማመስገን ነው እና በዚህ ሁሉ ከእግዚአብሔር መለየት ይመጣል፣ በረከት ማጣት ይመጣል። ይሄን ስንፍናን የመጀመሪያው ኃጢአት አዳም እንዲሰራ የተሰጠውን ስራ ዘንግቶ ከተቀመጠለትም ኃላፊነት አልፎ እንደወደቀ አሁንም ሰው የስንፍና ሀሳብ ጭምር የሚመጣበት ከመጀመሪያው ኃጢአት ውጤቶች ጋር በተያያዘ ነው። ይህም ማለት ኃጢአት አለ፣ የኃጢአት ውጤቶች ደግሞ አሉ። ሲን ኤንድ ኮንሲኮንስ ኦፍ ሲን የምንላቸው። ስለዚህ እነዚህ የኃጢአት ውጤቶች ዝንባሌ የሆኑ ወደ ሰው ውስጥ ይገቡና ስራ ላለመስራት ሲያሰንፉት፣ ተፈጥሯዊ ኃላፊነቱን ሲያዘነጉት፣ ከእግዚአብሔር ጋር ያለው ህብረትም እየተቋረጠ ይሄዳል። ስራ አለመስራት ያ የኃጢአት ዝንባሌ በውስጣችን ሰርጾ እንዲገባ እየጠነከረ ከእግዚአብሔር እንዲለየንም ምክንያት ይሆናል ማለት ነው። የሰው ልጅ ባህሪያዊ መገለጫዎች አንዱ ስንፍና ነው። እስላም በጣም ነው የሚያወግዘው ሰነፍ የሆነን ሰው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በተለያዩ ትውፊቶቻቸው፣ ተግባራቸውና ሐዲሶቻቸው ሲገልጹ አንድ የነቢያቶች ለዚች ምድር ለሰው ልጅ ሞዴል ሆነው የተላኩት ነቢያቶች ናቸው። በምድር ላይ አንድ ነቢይ አልመጣም ወይም አልተላከም ይላሉ። አንድ የራሱ የሆነ ልዩ ሙያ ይኖረው ቢሆን እንጂ ሕርፋ ወይም ደግሞ አንድ ሰው ወይ ንግድ ይሆናል ወይ አናጺ ይሆናል ወይ የሆነ ነገር ይሆናል የተሰጠው ልዩ ሙያ ቢኖረው ይሆን እንጂ ይላሉ። ስለዚህ ያንን መሰረት አድርገው ረሱል ሰለላሁ ዐለይሂ ወሰለም በምድር ላይ መጥቶ ነቢይ ሆኖ እረኛ ያልሆነ ነቢይ የለም ይላሉ። እረኝነት የከት እረኝነት እርሶም ሲሆኑ ሲላቸው እኔም መካ ውስጥ ላሉ ለአንድ የገበሬ ወይም ደግሞ የእንትን ቤተሰብ ከብቶቻቸውን እየጠበቁ የተወሰነ ገንዘብ ይከፈል ነበር ይላሉ። አንድ ማህበረሰብን ለማገልገል የሚመጡ ሰዎች ከመሆናቸውም በላይ ነቢያቶቹ የማህበረሰቡን ጫናም የአጠቃላይ ገጽታዎቹን ለመሸከም ይሄ እረኝነቱ የሚያስተምረው ትዕግስትና ልምድ አለ። አንድ ያንን እንዲማሩ ያደርጋቸው። ሁለተኛ ለማህበረሰቦቻቸው ሞዴል ሆነው መጥተው ሰው መስራት እንዳለበት በእጁና እሱ በሚኖረው ነገር እንዲኖር ይፈልጋሉ። ስለዚህ ነው ረሱል ይህንኑ አያይዘው የሚሉት አንድ ሀዲስ አላቸው። በሀዲሳቸው ላይ ምን ይላሉ? ማአከል አሐዱኩም ኸይሩን ቀጥ ይላሉ። አንድኛችሁ መልካም ምግብን አልተገመገበም በእጁ ሰርቶ እንደተመገበው ምግብ ይላሉ። ወይም ስሙ ስራ ሰርቶ እንደተመገበው ምግብ ነቢዩላህ ዳውድ አለይሂ ሰላም ይላሉ ዳዊትን የሚመገበው በሰራው ስራ ነበር፣ ሰርቶ ነበር፣ በስራ ዋጋ በሚያገኘው ነገር ነበር ኑሮውን የሚኖረው ይላሉ። እና ከተመገባችሁት ምግብ ወይም ደግሞ ከምትበሉት ምግብ ሰርታችሁ የምትበሉት ነው የእናንተ ነፃነት። ስንፍና የኃጢአት ስር ነው። ከዚህ የተነሳ አሁን ለምሳሌ ጠቢቡ ሶሎሞን በመጽሐፍ ቅዱስ ላይ እንቅልፍን አጥብቆ ይከለክላል። እንቅልፍን በአጠቃላይ ማለት ሳይሆን ማብዛትን እንቅልፍ አታብዙ ድሃ ያረጋል ይላል። አብዝቶ የሚተኛ ሰው አብዝቶ አይሰራም ማለት ነው። ስንፍና ስራ ይከለክላል። ስራ ለመስራት ደግሞ ድህነትን ያመጣል። ድህነት እግዚአብሔርን አለማመስገን ይከለክላል። እግዚአብሔርን አለማመስገን ደግሞ በተፈጥሮ የተሰጠን ጸጋ አውቆ በህብረቱ ላይ ጠንካራ ሆኖ የምስጋና ህይወትን ገንዘብ ላለማድረግ መነሻ ይሆናል ማለት ነው። ከመጀመሪያው እስከ መጨረሻው በተፈጥሮ ያለን ኃላፊነት መዘንጋት፣ አሁን ያለውን ተግባር አለመወጣት፣ በመጨረሻም አለማመስገን በአጠቃላይ ከክርስትና ህይወት የመውጣትንም ነገር ሊያመጣ ይችላል። ስራ በማንኛውም አይነት መልኩ ቅድም እንዳልኩ ክብር ነው። እንደ አማኝ ምንም ነገር ይስራ። ይሄ እንግዲህ ሰው በተለያየ አይነት መልኩ እንደ ማህበረሰባችን ከባህል የሚመጡ አንዳንድ የተለያየ ስያሜዎች ሰዎች በሚሰሯቸው ስራዎች የሚሰጡ ስያሜዎችም አሉ። እንደነዚህ አይነት ነገር በእስልምና በጣም የተወገዙ ነገሮች ናቸው። ሰው በሚሰራው ስራ አይጠራም ወይም ደግሞ አይነወርም። ስራ እስከሆነ እሱ ለሌላ የማይጎዳ ሌላውን የማይነካና በሱም ላይ በሰዎችም ላይ ጉዳት የማያደርስ ስራ እስከሆነ ድረስ እንደ መጥፎ ነውር ተደርጎ ሊታይ አይገባውም፣ ሊከበር ነው የሚገባው። ለዛ ነው አንዳንድ ጊዜ ሰዎች የሚኖራቸው የተለያየ ስሜት ይኖራል።
ሰው በሚሰራው ስራ ወይም በሚያደርገው ነገርና ነብዩ አህመድ አንድ ሰው እንዲሁ ምስኪን ሰው እንግዲህ ደካማ ነው የሚሰራው ስራው ረድ ያለ ነው ያደፈ የቆሸሸ ልብስ ለብሶ የሥራው ባህሪ ያለ ያደርግበት ይችላል ልብሱ እሳቸው ጋር መጥቶ ተቀምጦ አንድ ሌላ እንግዲህ አንድ ሰው መጣ ይሄኛው ትንሽ ገንዘብ አቅም ያለው ሰው ነው ንጹህ ነገር ለብሷልና ሷ አጠገብ እንዲቀመጥ ሲጋብዙት አጠገቡ ሲቀመጥ የዚህኛው ልብስ አድፏል ቆሽሿል ልብሱን ሰብሰብ አደረገ ምን ነው የሱ ድህነት ወደ አንተ እንዳይመጣ ፈራህ ወይስ ያንተ ሀብት ወደሱ እንዳይሄድ ፈራህ አሉት ይላል ሰውየው ደነገጠ በነብዩ አንደበት ይሄ ሲባልና ደንግጦ ያ ስለተባለ በጣም ተሰምቶት እንደው ይሄ ላጠፋው ጥፋት ለተሰማይ ስሜት ማካካሻ ቢሆንልኝ ለዚህ ሰውዬ ያል ካለኝ ሀብት የሆነውን ላካፍለው አላቸው ሰውየው ግን የዛ ሰዓት ላይ መልስ የሰጠው አይደለም ማለት እኔ አንተን ሀብት አልቀበልም ስሜትህን ተጋርቻለሁ ይቅርታውን አደርጋለሁ ምክንያቱም ያንተን ገንዘብ ግን አንተ ጋር ያለው ገንዘብ ይሄ ገንዘብ መጥቶ አንተ ጋር ይሄን ስሜት ፈጥሮብህ ከሆነ አንተ ጋር ያለው በሽታንም ጋር ይመጣል ብዬ ስለምሰጋ ገንዘቡን አልፈልገውም ይቅርታውን ግን አደርግልሃለሁ አለው አሁን አንድ የወንጌል ሐዋርያ የወንጌል አገልጋይ የወንጌል አገልግሎቱን ከእግዚአብሔር እንደተሰጠው ኃላፊነት ተቀብሎ አክብሮ ያገለግላል ይሄ ሲሆን ራሱ አገልግሎቱ የሚያስገነዝበው ነገር የወንጌል አገልጋይ በመሆን ለርሱ ለሚያስፈልገው ነገር በማሰብ ተገልጋዮቹ ላይ መውደቅ አለበት ወይ ሸክም መሆን አለበት ወይ ሱቅ ቀደም ሲል የገለጽነው ሐሳብ ምን አለ ሰው ቁሳዊ ብቻ አይደለም መንፈሳዊም ብቻ አይደለም ስጋዊ ወመንፈሳዊ ነው ለስጋዊ ህይወታችን የሚያስፈልጉን ነገሮች ሁሉ እንዴትና በምን አይነት መንገድ እናገኛለን ካልን በስራ ብቻ ነው ስለዚህ በስራ የምናገኛቸውን ስራዎች ከወንጌል አገልግሎታችን ባሻገር ምን ስራ ተሰጥቶናል ያንን ስራ ስንወጣ ስናገለግል ሁሉም ሐዋርያት እንደተጠቀሰው ጫማ ሰፊው ጫማ እየሰፋ ድንኳን ሰፊው ድንኳን እየሰፋ ሁሉም በተሰጣቸው ኃላፊነት አልፎ ተርፎ ከነሱ በባሰ የስጋ ድካም ውስጥ የነበሩትን ይረዱ ነበር ይላል ሌሎች ደካሞች የሚረዱበትን አስተዋጽኦ አሰባስበው ሌሎችን መርዳት የሚቻለው አሁንም ስራን በመስራት ነው ከዚህ አንጻር ነው የገዳም አባቶችንም የጠቀስ ነው ለግል ከመያስፈልጋቸው በተጨማሪ ሰርተው አልመተው አትርፈው ያካባቢውን ማበረሰብ ጭምር ይጠቅማሉ ይረዳሉ ማለት ነው ከነሱ የባሰ የተጎዳውን ይረዳሉ አሁን ይሄን ሐሳብ የጨቆ ነው ክርስቲያናዊ አመለካከቱን እጅግ የተፈታተነው ምን ነው ሰርቶ ማግኘትን በጥቅሉ ይወሰድና ሌሎች በተለያየ መንገድ ማግኘት የሚለውን ብቻ ማለት ነው ስነ ምግባራዊም ይሁን ፈቃደ እግዚአብሔር በጠበቀም ባልጠበቀም ይሁን ያገኙትን ሰዎች ከግምት ያስገቡና ሰርቶ ማግኘትን ጭምር እንደ ኃጢያት የሚቆጥሩ አመለካከቶች አሉ። ይሄ በጣም ርምት የሚያስፈልገው ስለሆነ ምናነሳው ሐሳብ ነው። ለዚህ ነው የነዛ ሐዋርያት አራያነት እንደዛ በበዛ ብዙ በሚጫን ኃላፊነት ውስጥ ሆነውም እንኳን ስራ ይሰሩ ነበር ነው። ስራ መስራታቸው ስራ በጥቅሉ ከእግዚአብሔር የተሰጠ ጸጋና ክብሮ ኃላፊነትን ተወጥቶ የበለጠ ክብር ማግኛ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መስጊድ ቁሻሻ የምትጸዳ አንዲት ሴት ነበረች ምስኪን ሴት አፋቻቸውና እከሌት ድረሰች አሏቸው ከሊኮ ባለፈው ሞተች አሏቸው ለምን አልነገራችሁኝም አሉ እቺ ሴት እኮ እዚህ መስጊድ ላይ መጣ ይሄን ቁሻሻ የምትጸዳ ሴት የነበረች ናት ለምን እንደው እንድቀብራት ያልነገራችሁኝ አሉ የነበራት ሚና ቀላል አልነበረም ትንሽዋን ቁሻሻ የመስጊድ ቁሻሻ የምታነሳ ሴት ቀብሯን አሳዩኝ አሉ ቀብሯ ላይ ሄደው ነው ጸሎት ያደረጉላት ዱዓ ያደረጉላት አንዲት ሚና የነበራትን ሴት የሷ በርክቶ እሷ የሸፈነችውና የሷ የምታደርጋቸው ነገሮች ዋጋ እንደነበራቸው ማሳያ ነው ለማህበረሰቡ ጠቀሜታና ማህበረሰቡ ላይ ለሚያደርጓቸው እነዚህ በተለያየ አይነት መልኩ የሚደረጉት ነገሮች ናቸው አገርን አጽድተው አሳድገው እንዲሁ ለሌላው ጠቃሚ ጨማሪ ሆኖ እንዲኖር የሚያደርጓቸውና ሁሉም በየዘርፉ የራሱን አስተዋጽኦ ሲወጣ ነው አገርን እንዳገር ሁልጊዜ የተሻለችና ለሁላችን የምትመች መልካም አገር እንዲኖር እንፈልጋለን መመኘት ብቻውን አያመጣውም መስራት ነው ያንንም የሚያመጣው የሚችለው መስራት ደግሞ እኔ አንተ የተሰጠነው ስጦታለን በሚንችለው ነገር ወደፊት መራመድና የኔን አበርክቶና የኔን ድርሻ መወጣት ትችል ነው እኔ ያንን ለመውላት ምን አደረኩኝ ነው ምን ሰራሁኝ ያን መስራት እንችል ነው ሁላችንም ተባብረን አገር እንዳገርም ለውጣው ለማህበረሰብ እድገት ምን መኘው ምን አፍቀው ነገር ማግኘት ምን ይችላል ያለው